Oh my god, are you my brother? I don't know what to say, I'm so thankful. Mendro gani awrachu? Rashl samorat jemrish. Aymer. Inde merdu aynet behbu yeminqasaqasu mengist attabara. Chin aynet ofachu, echi chu yelech. Yezi chu be balebet demo begeza chu bew hiwotu taftwa. የከተማው ባላብቶችና ፖሊሶች በእጆቹ ቁጥጥር ስር ናቸው። ምን ነው ልጽፍብኝ ነው እንዴ? ይኸውልሽ እኔ አዋሳ ልጅ ነኝ። አንቺ መነሻሽ እዚሁ ነው። እኛ አዋሳ ልጆች ደግሞ ፍቅር ያሸንፈን። ኦ ለዛ ነው ፍቅራ ከተማ ነው? አረ ማዛ እቺን ሴት ካላገኘኋት ማበዴ እኔ ስመለ ዛፉ እዚህ ላይ ሰንብሩቅ እየሰደብሽ 10 ሺህ ሮ እና በእኛ ስንት ነው? አው 600 ሺህ ብር ማለት እኮ ምን? እይ አልክሽ እናቴ የማያስለቅሳል። ወይኔ ሮ ይልሽ ከማል ሲሆን ይቃማል ቀ ኦኬ ኡሽ በጭና በከለ ተተክሪኝ አሁን ወደ ፍለጋችን በደጃሽ